ቤተሰብ መተናል ቃሪያ ልንዘራ ይሄው ቃሪያ ዘር ይዘናል ማለት ነው የፈረንጅ ቃሪያ እዚህ ጋር ናጊና እህቱ አለች የውላችሁ እንግዲህ ውሾችም አሉኝ ሁለት ውሾች እቺኛዋ ውሻ ማለት አዲስ ናት ሁሉ ነገር ለሳ አዲስ ነው እዚህ ቤት አፈሩም የሚበላ ምናምን ነው የሚመስላት የቤቢ ቤተሰቦች ቃሪያ ልንዘራ ነው ቃሪያ ልንዘራ ነው የቤቢ ቤተሰቦች የውላችሁ እቺ የአፍሪካ ቃሪያ ነው የአፍሪካ ቃሪያ ነገ ፑሚ ኖ ኖ ኖ ኖ ኖ ያው እንግዲህ የአፍሪካ ቃሪያ ነው የምዘራው በጣም ነው ብዙ እየዘራ ያለሁት ኖ ለምን አልተመቸኝም በቀደምም ዘርቻለሁ ይኸው ገና ነው ማለት ነው ሳምንቱ ነው ከተዘ ሶስት ቀኑ ማለት ነው ይሄ የአበሻ ዝም ብሎ ቃሪያ ነው ይሄኛው ደግሞ የፈረንጅ ቃሪያ ነው ማለት ነው የአበሻ ይሄ የፈረንጅ ይሄ የአበሻ ቃሪያ ነው አሁን ያው ፖሚና ናጊም አብረውኝ ናቸው ጉድ ጉድ ነው እንዴት ነው ግብርና እኛ ቤት እንዲህ ነው